ሰላም የኢትዮቤስትቲዩብ ተከታታዮቻችን እንደምን የተለያዩ አይነት መረጃዎችን ይዘን ወደ እናንተ መተናል አብራችሁ ቆዩ ሰላም የዩትዩባችን ተከታታዮች በአሁኑ የመረጃ ሰዓታችን የያዝናቸውን ጉዳዮች እነሆ የኢትዮጵያ የማዕድን ልማት ማዕከል ስለመቋቋሙ ፕሮፌሰር ሂሩት በእጩነት ስለመቅረባቸውና ሌሎችም በርካታ ዘገባዎችን እንደ ሁልጊዜ ይዘንላችሁ መተናል አብራችሁን ቆዩ የአብሮነታችሁ መገለጫ እንዲሆነን ዘንድ ቻናላችንን ሰብስክራይብ እንዲሁም ላይክ በማድረግ ለሌሎች ሼር እንዲያደርጉ እንጋብዛለን አሁን ወደ ዘገባው እናልፋለን የኢትዮጵያ የማዕድን ልማት ማዕከል ተቋቋመ የኢትዮጵያ የማዕድን ልማት ማዕከል በሚል በማዕድንና ነዳጅ ሚኒስተር ወጣኝነት በአዲስ አበባ ዩኒቨርሲቲ በኢንጂነሪንግ ትምህርት ቤት መቋቋሙን የማዕድንና ነዳጅ ሚኒስተሩ ኢንጂነር ታከለ ኡሙ አስታወቁ ሚኒስተሩ ኢትዮጵያ ሀብቷን በከርሰ ምድሯ አምቃ የምትኖር ጸጋዎች ምድር እንዲሁም የልጆቿን ህይወት መቀየር የሚችሉ የከበሩ ማዕድናት በከርሰ ምድሯ ይገኛሉ ብለዋል በየትኛውም ጫፍ የሚገኙ የከርሰ ምድርም ይሁን የገጸ ምድር ሀብቶቿን መርምረው በሚገባ መጠን እንድትጠቀም አድርገው ከትውልድ እስከ ትውልድ የሚያበ ጽጓት ደግሞ የከበሩ ሀብቶቿ ውድ ልጆቿ ናቸው ነ ያሉት ለዚህም ልጆቿ በእውቀት መደገፍ አለባቸው ያሉት ሚኒስተሩ ለዚህ ውጥን የመጀመሪያ እርምጃ ደግሞ የኢትዮጵያ የማድን ልማት መካከል በሚል በማድንና ነዳጅ ሚኒስተር ወጣኝነት በአዲስ አበባ ዩኒቨርሲቲ የኢንጂነሪንግ ትምህርት ቤት መቋቋሙን አስታውቋል እቅዱ ከሀገር በቀል የኢኮኖሚ ሪፎርም ተደጋግፎ ለአስር ዓመታት የሚተገበር እንደሆነም ተናግረዋል ለእውቀት ማበልፀጊያ የሚሆነውን የዚህን ስራ ወጪ ሙሉ በሙሉ የማድንና ነዳጅ ሚኒስቴር እንደሚሸፍንም ገልጸዋል ማዕከሉን የሚመራ ዳይሬክተር በአዲስ አበባ ዩኒቨርሲቲ የሚሰየም ሲሆን በማድንና ነዳጅ ሚኒስተር የሚመራ አጠቃላይ አመራር የሚሰጥ የዳይሬክተሮች ቦርድም ይዋቀራል ነው ያሉት ኢንጂነር ታከለ ፕሮፌሰር ሂሩት ለአፍሪካ ህብረት የትምህርት ሳይንስ ቴክኖሎጂ ና ኢኖቬሽን ኮሚሽነርነት በእጩ ቀረቡ ፕሮፌሰር ሂሩት ወልደማርያም ለአፍሪካ ህብረት የትምህርት ሳይንስ ቴክኖሎጂ ና ኢኖቬሽን ኮሚሽነርነት በእጩ ቀረቡ በሚኒስትር ማዕረግ የጠቅላይ ሚኒስተሩ የማህበራዊ ጉዳዮች አማካሪ ኢትዮጵያን በመወከል ለአፍሪካ ህብረት የትምህርት ሳይንስ ቴክኖሎጂ ና ኢኖቬሽን ኮሚሽነርነት በእጩ መቅረባቸውን የተነገረው የሳይንስና ከፍተኛ ሚኒስተር ሚኒስትር በመሆን ያገለገሉት ፕሮፌሰር ሂሩት በአዲስ አበባ ዩኒቨርሲቲ ቋንቋና የቋንቋ ጥናት ክፍል ረጅም ዓመታት በመምህርነት አገልግለዋል ፕሮፌሰር ሂሩት በአዲስ አበባ ዩኒቨርሲቲ ከነበራቸው የመምህርነት አገልግሎ በተጨማሪ በበርካታ ጥናቶች ተሳትፎ አድርገዋል በአካዳሚው ዘርፍ ሴቶች እርስ በርሳቸው የሚገናኙበት እና አንዱ አንዱን የሚያነቃቃበት የትስስር መድረግ መመስረታቸውም ተነግሯል ኢትዮጵያ በርካታ ሰራዊት ያበረከተችበት የዳርፉር ሰላም ማስከበር ስምሪት አበቃ በተባበሩት መንግስታት ተልኮ ስር ኢትዮጵያ በርካታ ቁጥር ያላቸውን ወታደሮችንና የፖሊስ ኃይል ያሰማራችበት የዳርፉር ሰላም ማስከበር ተልኮ ተጠናቋል ኢትዮጵያ በተባበሩት መንግስታት ስር በተለያዩ ሀገራት ውስጥ ለሚደረጉ የሰላም ማስከበር ተልኮዎች ከፍተኛ የሚባለውን ከ መቶ በላይ ሰራዊት የምታበረክት ሲሆን ከዚህም ውስጥ ከፍተኛ ቁጥር በሱዳን ውስጥ የሚገኙ ዳርፉር ና ግዛት ውስጥ የተሰማሩ ናቸው ዩናሚድ በሚባል የእንግሊዝኛ መጻረ ቃል የሚታወቀው የዳርፉር ሰላም ማስከበር ተልኮ ውስጥ ኢትዮጵያ ከፍተኛ ቁጥር ያላቸውን ወታደሮች ከበረከቱ ሶስት ቀዳሚ ሀገራት አንዷ ናት በምዕራባዊ ሱዳን ለ ዓመታት በተባበሩት መንግስታት አማካኝነት ሰላም ለማስከበር ተሰማርቶ ለቆየው ሰራዊት በርካታ የአለም ሀገራት ወታደሮቻቸውን ከነዚህ ከእነዚህም ውስጥ በርካታ የሰራዊቱ አባላትን በማበርከት ሩዋንዳ ፓኪስታንና ኢትዮጵያ ቀዳሚዎቹ ናቸው በመጻረ ቃል ዩናሚድ ተብሎ የሚታወቀው በዳርፉር ሰላም ለማስከበር የተሰማራው ኃይል ከዚህ በኋላ በሱዳን እንደማይቀጥል የተባበሩ መንግስታት የጸጥታው ምክር ቤት ማስታወቁ ይታወሳል ምክር ቤቱ በሱዳን ና በዳርፉር ያለውን አንጻራዊ ሰላም የሽግግር መንግስቱ ከአማጽያን ጋር ያደረጋቸው የሰላም ስምምነቶች እንዲሁ አጠቃላይ ለውጦችን ከግምት በማስገባት እዚህ ውሳኔ ላይ መድረሱ ተገልጿል በዚህ ውሳኔ መሰረትም ዩናሚድ በዳርፉር ከአሙስ ታሳስ 31 ቀን 2020 ዓ ም በኋላ ምንም አይነት ኃላፊነት አይኖረውም በማለት ሰላም ና። ተያይ ስራዎችም ለመጨረሻ ጊዜ የሚካሄዱት በዚሁ ቀን ነው የዛሬ ሳምንት አርብ ታሳስ 16 ቀን 2013 ዓ ም አንድ አይነት ስውር የህግ ተማሪ ራሱን በእሳት አቃጥሎ በደረሰበት ከባድ ጉዳት ህክምና ላይ ሳለ ህይወቱ ማለፉ ተሰምቷል አብርሃም ዱሬሳ ከዲላ ዩኒቨርሲቲ በህግ ትምህርት ቤት የመጀመሪያ ዲግሪውን እንዳገኘ ና በአዲስ አበባ ዩኒቨርሲቲ የህግ ትምህርት የመውጫ ፈተና በመውሰድ ላይ እንደነበር ጓደኛው ወጣ ሰው ሀብታሙ ለቢቢሲ ተናግሯል ፈተናው ባለፈው ዓመት በ2012 ዓ ም ይሰጥ የነበረ ቢሆንም በኮሮና ቫይረስ ወረርሽ መከሰት ምክንያት በመራዘሙ ለረጅም ጊዜ ሰይፍ ለፈተና ዝግጅት ሲያደርግ መቆየቱን ያስታውሳል ከአብርሃም ጋር በአንድ ግቢ ውስጥ ተከራይተው መኖር ከጀመሩ አምስት አመት እንደሆናቸው የሚያስታውሰው ጣሰው ሲዘጋጅበት የነበረውን የመውጫ ፈተና ማክሰኞ ለት መውሰድ መጀመሩን ይናገራል የመውጫ ፈተናውን ባለፈው ሳምንት ማክሰኞ ረቡና ሀሙዝ በሰላም ተፈትኖ እንደነበር የሚናገረው ጣሰው ደስተኛም እንደነበር ለቢቢሲ ያስረዳል የመጨረሻዊ ፈተና ለት ማለትም አርብ ረፍዶበት ስለነበር የመፈተኛ ኮዱን የመለያ ቁጥሩን ረስቶ በችኮላ ፈተናው ወደሚሰጥበት ስድስት ኪሎ ቢ መሄዱን ያስታውሳል ፈተናው የሚሰጠው ስድስት ኪሎ ኤፍ ተብሎ በሚጠራው ካምፓስ ስለነበር ወደ ውስጥ ዘልቆ መፈተኛ ኮዱ መርሳቱንና ይፈትኑት እንደሆነ ቢጠይቅም ያልርሱ አይሆንም ሄደ ሀምጣ በመባሉ ወደ ቤቱ መመለሱን ጓደኛው ጣሱ ያስረዳል ካለመፈተኛ ኮዱ መግባት ስለማይችል ወደ ቤቱ ሽሮ ሜዳ ተመልሶ ከትራንስፖርት ከወረደ በኋላ ወደ ቤቱ የሚያቀነውን የእግር መንገድ አቋርጦ የመፈተኛ ኮዱን በመያዝ ስድስት ኪሎ ዩኒቨርሲቲ ሲደርስ ፈተናው መሰጠት ከጀመረ የተወሰኑ ደቂቃዎች ማለፉን ጣሰው ለቢቢሲ ተናግሯል ፈተናው አላለቀም ተማሪዎች አልወጡም ቢያንስ ከ ደቂቃ በላይ ይቀር ነበር ብሎኛል ሲል የሟች አብርሃም የቅርብ ወዳጅ ጣሰው ለቢቢሲ የነበረውን ሁኔታ አስረድቷል የፈተናው ተቆጣጣሪዎችን ለማሳመን ልባቸው ለማራራት ያልፈነቀለው ድንጋ አልነበረም የሚለው ጣሰው ነገር ግን ምንም ፍሬ እንዳላፈራለት ይናገራል መግባት እንደማይችል ሲነገረው ስላረፈደበት ምክንያት ሊያስረዳ ቢሞክርም በቀረችው ሀያ ደቂቃ አብቃቅቼ ይሰራለሁ እያለ አይነ ስውር መሆኑን ታሳቢ አድርገው እንዲተባበሩት ቢለምንም ቢያለቅስም ፈተናውን እንዲወስድ ግን አልተፈቀደለትም የሞች አብርሃም ጓደኛ ጣሰው ፈተናውን መፈተን ባለመቻሉ ሲያለቅስ ሲበሳጭ መሆኑን ያስታውሳል ጓደኞቹን ሊያጽናኑት ቢሞክርም በቃ የድሌ መጨረሻ ነው አይነ ስውር ካልተማረ ውጤታማ አይሆንም እያለ ያለቅስ እንደነበር ይናገራል ምሽት ላይ ወደ ቤቱ ሲገባ ወዳጆቹ የመሰላቸው እረፍት ሊያደርግ ቢሆንም እርሱ ግን ቤቱን ዘግቶ በራሱ ላይ ጋዛ አርከፍክፎ በዙሪያዎቹ ተቀጣጣይ ነገር የማኖር እራሱ ላይ እሳት መለኮሱን ጣሰው ገልጿል ግቢ ውስጥ ያሉ ሰዎች ተረባርበው የቤቱን በር በመገንጠል እሳቱን አጥፍተው ወደ የካቲት 12 ተወስዶ ህክምና ቢያገኝም ቀጠሎ ከፍተኛ ስለነበር ቀዳሚ ማለዳ ሶስት ሰዓት ላይ ህይወቱ አልፋለች አብርሃም ዱሬሳ ባለትዳር ሲሆን ባለቤቱ ነፍሰ ጥሩ በመሆኗ መስከረም ወር ላይ ለመውለድ ትግራይ ወደሚገኙ ቤተሰቦቿ መሄዷን ጓደኛ ጓደኛው ጣሳው ለቢቢሲ ተናግሯል አብርሃም ብቻውን ለመኖር የተገደደው በተፈጠረው ችግር ምክንያት በረራ ተቋርጦ ስለነበር ባለቤቱ ልጃቸውን ክርስትና አስነስታ መምጣት ስላልቻለች በመዘጌቷ ነው ለብቻው የሆነው ለዚህ ነው እንጂ ከሚስቱ ጋር ነበር የሚኖረው የሚለው ጣሰው በጓደኛው ሞት የተሰማውን ጥልቃ ዘን ይገልጻል በየካቲት 12 ሆስፒታል አብሮት የነበሩት አቶ አሸብር ገብረ ህይወትም ቅዳሜ ለት ሆስፒታል ሲደርሱ አብርሃም ነፍሱ እንደነበረችና ሙሉ በሙሉ በእሳት ተቃጥሎ ማየታቸውን ይናገራሉ በኢትዮጵያ አይነ ስውራን ማህበር ፕሬዚዳንት አቶ ወሰን አለሙ በማህበሩ ሶስት አመታትን እንዳገለገሉ ገልጸው ከዚህ ቀደም በድሬዳዋ ከተማ ከኮቪድ-19 የጥንቃቄ እርምጃዎች የተሳሳተ ግንዛቤ ጋር በተያያዘ አንድ አይነ ስውር በተመሳሳይ ሁኔታ ራሱን አቃጥሎ መሞቱን ያስታውሳሉ አቶ ወሰን በአብርሃም ዱሬሳ አርፍዶ መምጣቱ ወደ ፈተና ክፍል መግባት አትችልም መባሉ ህግን ካለማወቅ የመጣ ነው ይላሉ የአለም አቀፍ የአካል ጉዳተኞች ኮንቬንሽን ተመጣጣኝ ሁኔታን ማመቻቸት ይላል በማለትም ይህ ማለት የሰዓት የቦታ ማስተካከያ ማድረግ ሊሆን እንደሚችል ያብራራሉ አብርሃም ቀደም ባሉት ሶስት የፈተና ቀናት በሰዓቱ ተገኝቶ መፈተኑን ከግንዛቤ በማስገባት ያለ ኮድ ማስተናገድንም ሊያካትት እንደሚችል ያስረዳሉ ይህ በግልጽ ስህተት ነው የሚሉት ፕሬዚዳንቱ ፈተናውን የሚያከናውነው አካል እንዲ አይነት ስርአቶች መዘርጋት ነበረበት ብለዋል የኢትዮጵያ አካል ጉዳተኞች ፌዴሬሽን ትናንት ባወጣው መግለጫ ላይ በተማሪ አብርሃም ዶሬሳ ላይ የተፈጸመው ክልከላ ሰብአዊነት የጎደለው በመሆኑ መንግስት ክትትል አድርጎ እርምጃ እንዲወስድ ሲል ጠይቋል ስለ ጉዳዩ ተጨማሪ መረጃ ለማግኘት ወደ አዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል ቢደውልም ጉዳዩ እነርሱ እንደማይመለከት ገልጸዋል በተጨማሪም ይመለከተዋል የተባለው የፈታኞች ኤጀንሲ ምላሽ ለመስጠት ፈቃደኛ አልሆነ የተወደዳችሁ የዩቲዩባችን ተከታታዮች ለአሁኑ የያዝናቸው መረጃዎች እነዚህ ነበሩ ቻናላችንን ሰብስክራይብ ላይክ እንድታደርጉም እንጋብዛለን